አይናፍቅም እኔም አንተን ስካይ ፍቅራለውቅ የማያቆት ነገር አይልቅ እኔም በበምት በተጠበኩበት ደና አልነበርኩም እኔም በክብሬ በተጠበኩበት ደና አልነበርኩም ነይ ብለህ ነይ ብለህ በፍቅርህ አባብለህ አለሁልሽ ብለህ እፊቴ ተነጥፈህ ነይ ብለህ ነይ ብለህ ቀልቤን አስኮብልልህ ቤት አገኘሁልህ ስልህ ተመልሰህ ቀርተህ ስደተኛ አርከው ልቤ ስደተኛ ስደተኛ አርከው ልቤን ስደተኛ ቅብዝብዝ ከርታታ ማረፊያ ቢስ እንደውሃ ገፋ አድርገሽ ብትጫወቹ ጥሩ ነበር። ላንቺም እኮ ይለየለት ነበር አይደል? ውድድር ሲሆን ገፋ አድርጎ መጫወት እንደ ነገሩ ዝም ብሎ ጣልጣል አድርጎ አይነት ነገር መሆን ባይሆን ጥሩ ነበር። ጥሩ ነገር አለ ደስ የሚል ቀለም ድምፅሽ ውስጥ መሰማ ነገር አለ። ትቀልጫቸውም አንዳንድ ቦታዎች ላይ ደስ የሚሉ ነገሮች አሉ። ጉልበት ሲኖር እነዛ ነገር ፈጠው ይወጣሉ። እርግጥ ጉልበት ሲኖር ብዙ ጊዜ የሚያስቸግርም ነገር አለ። አብሮ ጥሩ ነገር ብቻ ሳይሆን የሚወጣው የተደበቀ መጥፎም ነገር አብሮ ይወጣል በጉልበት። ስለዚህ ከወጣ በኋላ ማረሙ እና ጥሩ ጥሩን ነገር አስቀርቶ ሌላውን ነገር ወደኋላ አይነት ነገር የለም። እንደሱ ነው መሆን ያለበት። አንድ ሰው በጥናት ውስጥ በስራ ፍለጋ ውስጥ ማድረግ ያለባቸው ነገሮች ናቸው እና እንጂ ጥሩ ነገር አለ። ከፍተሽ ለመጫወት ሞክሪ። ቆንጆ የዘፈን ምርጫ ነው። ዘፈኑ የሳውንድ ትራክ ነው መሰለኝ። ፊልሙን አይተሽዋል? አይ አንዳንድ ጊዜ እንደዚህ አይነት ስራዎችን ፊልሙን ደግሞ ብታይ የበለጠ እዛ ስሜት ውስጥ ገብቶ ለመስራት ይረዳሻል። ቢሆን ጥሩ ነው እንደሱ ብታረጊው የተሻለ ኢነርጂ ሆነሽ ነበር ላንቺ። ሌላው አሁን አብርሃም ካለው ጋር ጉልበቱ ከእንትን ጋር ነው ከሜጀር መመጠን ጋር የሚመጣ ነገርም አለ። ይሄ ናቹራል የሆነ ጉልበት ማለት ነው። ሜጀሩ አሁን ከፍ ብለሽ ብትሰሪ አሁን ከሰራሽበት በደንብ ከፍ ቢል ጉልበቱም አብሮ ይመጣል። ምክንያቱም በዛ ለመውጣት የግድ ጉልበት ስለሚፈልግ ማለት ነው። እንደሱ ቢሆን መስተካከል ይችል ነበር። እኔ ታዲያ በዛ መልኩ ነው አዘፋፈን ላይም የዚህ ያህል ጥሩ ነው የሚባል አይደለም። በተወሰነ መልኩ ቅኝቱን ተረድተሽዋል ምናምን ጥሩ ነው፣ ግን ከዚህ በላይ መሰራት ይፈልጋል። ቅድም ያልኩሽን ነገሮች ሲጨመሩበት ቢታገዝ እንደሱ መሆን ይችላል። ግን አጠቃላይ እኔም የተሰማኝ ነገር ይሄ ነው። የተፈጥሮ ትንሽ ነገር አለ፣ ግን ወጥቶ በደንብ ሊያሳምነኝ አልቻለም። እና ትንሽ በጣም ዝግ ያለ ለአንድ ቤት ውስጥ ምናምን የሚዘፈን አይነት ድምፅ ለጓደኛ ምናምን የተዘፈነ ድምፅ ነው የመሰለኝ። እና እንደ ዙሩ ለእኔ ጥሩ አይደለም፣ ግን እንደ ዙሩ ለእኔ ብታልፍ ችግር የለውም። ምክንያቱም ተስተካክሎ አጥንታ ምናምን መምጣትም ስለሆነ ዋጋ ነው። ስለዚህ እሺ፣ ቢጫ ግን ስራ በደንብ ያለው ማስታወቂያ ለን የሚቀጥለው በደንብ ተዘጋጅተች ነ ቢጫ ወቃይ እንደምን አልክ? እግዚአብሔር ስምህ ማን ይባላል? ሱራፌል ጌታ። እሺ፣ ዛሬ የማን ነው የተዘጋጀው? የወንድም ጅራ። እሺ፣ ሁለት ደቂቃ አለ፣ እስቲ እንስማ። ደስ ይላል ደስ ይላል፣ ያሰብኩት ሳክቷል፣ ዝንፉ ተቃንቷል፣ የጎደለ ሞልቷል፣ ደፈሱን ጠራ፣ ህልምም ተፈታ፣ የተመኘሁት ጅበታ ብርሃን ፈነጠቀች፣ ገና ወጣች ድንበር። እስከ ዛሬ ለኔ ተደብቃኝ ነበር፣ ካገየ ደልቀች የቆንጆ መለ
የዛሬ ውጤትህ ሙሉ ቢጫ ይሆናል።